ሰላም እና ጤና ለእናንተ ይሁን የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁን የደረሱንን የተለያዩ ዘገባዎችን ይዘን ቀርበናል። አበይት ነጥቦችን በማስቀደም እንጀምራለን። ጠቅላይ ሚኒስትሩ ትናንት በመራብ ወለጋ በርካታ ንጹሃን መገደላቸውን ተከትሎ መግለጫ ሰጥቷል። መንግሥት አሁንም የዜጎች ልቀት የጀመረውን ጉዞ ለማሸማቀቅ የተደረገ ጥረት ነው እያለ ነው። ዝርዝሩን ይዘናል። ከአላማጣ ወደ መቀለ የሚወስዶ መንገድ እንደተዘጋ መሆኑ ተነገረም። የተባበሩት መንግስታት ድርጅት አሁን በትግራይ ክልል ውስጥ እርዳታ ያላገኙ ዜጎች 22.5 ሚሊዮን እንደሚደርስ ገልጿል። ተሰሙታላችሁ። የአሜሪካ ኮንግረስ የጆ ባይደን አስተዳደር በኢትዮጵያ ላይ ማዕቀብ እንዲጥል ጠየቀ። ማዕቀቡ የኢትዮጵያ ከፍተኛ ባለስልጣናትና ህወሓት ላይ ጭምር እንዲደረግም የሚጠይቅ ደብዳቤ ገቢ ተደርጓል። እንመለከታለን። ግብጽ እና ሱዳን አሁን የጀመሩት የጋራ ወታደራዊ ልምምድ ከህዳሴው ግድብ ጋር የተያዘ ስለመሆኑ ይፋ አደረጉ። የበንዴ እንዳለ ሱዳን የአሜሪካ መንግስት በኢትዮጵያ ላይ ጫና እንዲያደርግ ጠይቃለች። ሌላኛው መረጃችን ነው። ከትግራይ ክልል ጊዜያዊ አስተዳደር ባለስልጣናት መልቀቃቸውና መባረራቸው ቀጥሏል። ዛሬም አንድ ከፍተኛ ባለስልጣን ሲባረሩ፣ አንደኛው ደግሞ በገዛ ፈቃዳቸው ስልጣናቸውን ለቀዋል። ተሰሙታላችሁ። ከትግራይ ክልል ወደ አዲስ አበባ የሚገቡ ኢትዮጵያውያን ታፍሰው መታሰራቸው እንደቀጠለ መሆኑ ተዘገበ። ከታሰሩት መካከል የተፈቱ 36 እስረኞችም ስለ ጉዳዩ ማብራሪያ ሰጥተዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችንም አጫጭር ዘገባዎችን ታደምጣላችሁ። ሰናይ ጊዜ። መንግስት አሁንም የዜጎች ልቀት የጀመረውን ጉዞ ለማሸማቀቅ የተደረገ ጥረት ነው አለ። ባለፉት 3 አመታት የሰው ሞት ያልተመዘገበበት ሳምንት ባይኖርም መንግስት ግን ሁሉንም ሞቶች የጀመርኩት የመደመር የብልጽግናና የለውጥ ጉዞ ለማደናቀፍ የታለሙ ናቸው በማለት ሲያልፋቸው መከረሙ አይዘነጋም። ዛሬ ጠቅላይ ሚኒስትሩ 3ኛ አመት የንግስና ዘመናቸውን ለማክበር ዋዜማ ላይ ሆነው ከመራብ ወለጋ የንጹሃን ልቀትና ጭፍጨፋ የጀመረውን ጉዞ ለማሸማቀቅ ነው ሲሉ ተናግሯል። በተከታታይ 3 አመታት እየተጨፈጨፈ ያለው ህዝብና እየፈሰሰ ያለው ንጹህ እንደመሆኑ የታወቀ ጠቅላይ ሚኒስትሩና መንግስታቸው የጀመረው ጉዞ የሚሉት ምን እንደሆነ ግን አልተገለጸም። ከአምስት ወራት በፊት ከትግራይ ጦርነት ዋዜማ መንግስት በአካባቢው የነበረውን የፌደራል ኃይል በማስወጣቱ በመቶዎች የሚቆጠሩ ንጹሃን አማራዎች በወለጋ ተገድለው ነበር። ጠቅላይ ሚኒስትር አብይና ፓርቲያቸው ብልጽግና ይህንን ጥቃት እንዲፈጸም ያደረገው ህወሓት ነው በማለት ሰንኮፎን እንነቅለዋለን ብለው መግለጫ ማውጣታቸው አይዘነጋም። ይህ መግለጫ በወጣ በሰዓታት ውስጥም ጠቅላይ ሚኒስትር አብይ አህመድ የሰሜንስ ተጠቃ በማለት ጦርነት ማወጃቸው ይታወሳል። ይሁን እንጂ ሰንኮፍ የተባለው ህወሓት ተደምስሷል፣ በንፋስ ላይ እንደተበተነ ዱቄት ነው ከተባለ በኋላም የንጹሃን አማራዎች እልቂት ቀጥሏል። የዚህ መንግስት ግንባር ቀደም ደጋፊ የሆኑት የአማራ ፖለቲከኞችም ብልጽግና በአማራ ላይ እየደርስ የነበረን ግፍ ያስቆመ ነው በማለት እየተናገሩ ነው። የአማራ ክልል ርዕሰ መስተዳድሩ አቶ አገኘሁ ተሻገር የብልጽግና ፓርቲ የአማራን ግፍ ያስቀረ ነው ሲሉ ሰሞኑን የተናገሩት በአማራ ቴሌቪዥን ተላልፏል። መረጃዎች የሚያመለክቱት ግን ከጣሊያን ወረራ ወዲህ ብዙ አማራዎች የተገደሉት ባለፉት 3 ዓመታት በብልጽግና መንግስት የስልጣን ዘመን ነው። ባለፉት 3 ዓመታት የአማራ ብሔር ተወላጆች በሁሉም የሀገሪቱ ክፍሎች መገደላቸውም ሲዘገብ ከርሟል። ለመጨረሻ ጊዜ አማራዎች በማንነታቸው ተመርጠው እንደተገደሉ የተገለጸው ከትናንት በስቲያ ሲሆን ይህ የሆነውም የጀመርነውን ጉዞ ለማሸማቀቅ ነው በሚል በመንግስት ተገልጿል። ኢትዮጵያ በመስዋዕትነት የቆመች በመስዋዕትነት የምትቀጥልም ሀገር ናት በማለትም አሁንም ሞትን ማስቀረት የሚቻለው መስዋዕትነትን እየከፈለ ነው ብሏል የመንግስት መግለጫም። በትግራይ ክልል ጊዜ አስተዳደር ባለስልጣናት መልቀቃቸውና መባረራቸው ቀጥሏል። በቅርቡ በመንግስት የመገናኛ ብዙሃን በትግራይ ክልል የተደፈሩ ሴቶችን በተመለከተም የኤርትራም ይሁን የኢትዮጵያ ሰራዊቶች አልፈጸሙትም፣ ይልቁንም ህወሓት ፈቶ የለቀቃቸው እስረኞች ናቸው በሚል አስተያየት ሰጥተው የነበሩት ባለስልጣን ደግሞ አሁን ከተባረሩት መካከል አንዱ ሆነዋል። የሰሜን ምዕራብ ትግራይ ዞን ምክትል አስተዳዳሪ ሽረንዳ ስላሴ የነበሩት ሙሉ ብርሃን ኃይሌ ከኃላፊነታቸው ተነስተዋል። አቶ ሙሉ ብርሃን ኃይሌ የትደፓ ከፍተኛ አመራር እንደሆኑም ይነገራል። ይህ በእንዲህ እንዳለ የጊዜው አስተዳድሩ የውሃ ልማት ቢሮ ምክትል ኃላፊም ከስልጣን ለቀዋል። አቶ ጌደና መድህንም በትግራይ ጊዜው አስተዳደር የውሃ ልማት ቢሮ ምክትል ኃላፊ ሆነው የተሾሙት
ከጥቂት ሳምንታት በፊት ነበር። አቶ ጊደናም የትደፓ ከፍተኛ አመራር እንደሆኑ ይነገራል። አሁን ብልጽግና ባዋቀረው ጊዜ አስተዳደር ውስጥ በአንድ ወር ውስጥ 6 ከፍተኛ አመራሮች ተባረዋል ወይንም በገዛ ፈቃዳቸው ለቀዋል። ህናንትም የመቀለ ከተማ ካንቲባ የነበሩት አቶ ታህልቲ በአስተዳደር ውስጥ ህገ ወጥ ተግባራት እየተፈጸሙ ናቸው ማለታቸው ይታወሳል። ከአላማጣ ወደ መቀሌ የሚወስደው መንገድ እንደተዘጋ መሆኑ ተነገረ። የተባበሩት መንግስታት ድርጅት አሁንም በትግራይ ክልል 2.5 ሚሊዮን ህዝብ አስቸኳይ እርዳታ አላገኘም ብሏል። በተለይ ደግሞ ከደቡባዊ ትግራይ ባላማጣ እስከ መቀሌ ድረስ ያለው መንገድ በተደጋጋሚ በሚከሰቱ ጥቃቶች ምክንያት እንደተዘጋ በመሆኑ እርዳታዎችን ማድረስ እንዳልተቻለም ነው የገለጸው። በክልሉ ገጠራማ አካባቢዎች የሚገኙ በሚሊዮን የሚቆጠሩ ዜጎችም ምን ያጋጥማቸው እንደሆነ እንኳን ማወቅ እንዳልተቻለም ተቋም ማሳውቋል። ባለፉት ቀናትም ወደ ሽረ፣ አክሱምና አድዋ የሚጎርፉ የክልሉ ህዝብ ቁጥር እጅግ ከፍተኛ ነው የሚለው የተባበሩት መንግስታት ድርጅት ከአንድ ሚሊዮን በላይ የሚሆኑ ዜጎች የዕለት ደራሽ ምግብ ማደል እንደተሻለም፣ በመቶ ሺዎች ለሚቆጠሩ ዜጎች ደግሞ ጊዜያዊ ማቆያ ስፍራዎችን መስራት ስለመቻሉ አሳውቋል። በክልሉ ከሚገኙ ወረዳዎች ውስጥም 67 በመቶ የሚሆኑት ላይ መግባት ስለመቻሉ ነው የሚያትተው። አስቸኳይ እርዳታ ከሚያስፈልጋቸው በተጨማሪም በጥቅሉ ዛሬም ድረስ መጠኑ ቢለያይም ድጋፍ የሚሻው የክልሉ ህዝብ ግን 4.5 ሚሊዮን ስለመሆኑም ነው ተቋሙ ይፋ ያደረገው። ግብጽ እና ሱዳን የጋራ ወታደራዊ ልምምድ ማድረግ ጀመሩ። ሁለቱ ሀገራት የጋራ ወታደራዊ ልምምዱን እንዳደረጉ የገለጹት ባየር ኃይላቸው አማካኝነት ነው። በቅርቡ የጋራ ጠላት አለን በሚል ወታደራዊ ስምምነት የተፈራረሙት ሁለቱ ሀገራት አሁን ወደ ጋራ የጦር ልምምድ መግባታቸው ታውቋል። ባሳለፍነው አርብ የግብጽ ጦር ባወጣው መግለጫ ሁለቱ ሀገራት በሰሜናዊ ሱዳን ሚሮኢ በተባለ ቦታ ባየር ኃይሎቻቸው አማካኝነት ወታደራዊ ልምምድ እያደረጉ ስለመሆናቸው አሳውቆ ነበር። የግብጽ ጦር እንዳለው የጦር ልምምዱ ጠላትን ኢላማ አድርጎ ስለማጥቃት፣ ወሳኝ ቦታዎችን ስለመጠበቅና በመሰል ጉዳዮች ላይ ስልጠና እያካሄድኩ ነው ብሏል። ወታደራዊ ስልጠናው የሚካሄድበት ቦታ የግብጽ ኢታማዦር ሹም ጀነራል መሐመድ ኡስማን አልሁሴን እንደተገኙበትም ታውቋል። በጉዳዩ ላይ ለሱዳን ትሪቡን አስተያየት ሰጡት የሱዳኑ ጀነራል አሚን እስማኤል የሁለቱ ሀገራት ወታደራዊ ልምምድ ከህዳሴው ግድብ ጋር እንደሚያያዝና በውሃ አሞላል ላይ የተፈጠረው ልዩነትን ወደ ኃይል እርምጃ ሊቀየር እንደሚችል የሚያመላክት ነው ብለዋል። አሁንም ቢሆን ለውይይት አልረፈደም የሚሉት ሱዳናዊው መኮንን ነገሩ በውይይት ካልተፈታ ግን ሁለቱ ሀገራት ሊፈጽሙት ያሰቡት ነገር እየተዘጋጁበት ነው ይላሉ። የግብጹ ፕሬዝደንት አብዱል ፈታህ አልሲሲ ከውሃችን አንዲት ጠብታ ከተነካች ቀጠናውን ወደ ጦር ሰፈርነት እንቀይረዋለን ማለታቸው ይታወሳል። በሱዳንና በግብጽ በኩል እንዲህ ያለ ወታደራዊ ዝግጅትና ቅንጅት በሚካሄድበት በአሁኑ ወቅት ግን የኢትዮጵያ መከላከያ ለማገገም አመታትን እንደሚፈጅበትና ከሱዳን ጋር በድንበር አካባቢ ለመዋጋት እንኳን አቅም እንደሌለው ጠቅላይ ሚኒስትር አብይ አህመድ በአደባባይ መናገራቸው ይታወሳል። የአሜሪካ ኮንግረስ የጆ ባይደን አስተዳደር በኢትዮጵያ ላይ ማዕቀብ እንዲጥል ጠየቀ። ጥያቄውን ያቀረበው በሀገሪቱ ላዕላይ ምክር ቤት የውጭ ግንኙነት ቋሚ ኮሚቴ ነው። በትግራይ አሁንም ደም አፋሳሽ ውጊያ እየተካሄደ እንደሆነ ያነሱት የምክር ቤቱ አባላት በትግራይ እየተፈጸመ ያለውን ሰብአዊ ጥፋትና የሀብት ውድመትን አስቀምጠዋል። ለዚህ ጦርነት ወታደራዊ አማራጭ መፍትሄ አይሆንም ያሉት አባላቱም የአሜሪካ መንግስት በግለሰቦች ላይና በመንግስት ባለስልጣናት ላይ ማዕቀብ መጣል አለበት ብለዋል። የቋሚ ኮሚቴው ሰብሳቢ ግሪጎሪ ሚክስ እና የምክር ቤቱ ከፍተኛ አባል ሚሼል ማኩል ለአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እና ለገንዘብ ሚኒስትሩ የጻፉት ደብዳቤም በትግራይ ጦርነት የተሳተፉ አካላት ላይ አሜሪካ የኃይል እርምጃ እንድትወስድ የሚጠይቅ ነው። እርሱን ተከትሎም የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በትግራይ እየተፈጸመ ያለውን የሰብአዊ ጥቃት ለማስቆም ስንል ሁሉንም የውጭ ጉዳይ መሳሪያዎቻችንን እንጠቀማለን ብለዋል። በዋናነት ደግሞ ማዕቀብ መጣል የእርምጃው አንድ አካል እንዲሆን ስለመጠየቃቸውም ነው ኮንግረሱ ያመለከተው። ደብዳቤው በክልሉ የተፈጸመው ጅምላ ግድያዎች፣ ጾታዊ ጥቃቶች፣ ማፈናቀልና የዘር ማጽዳት ድርጊቶችን እንቃወማለን ይላል። ደብዳቤው በዚህ ድርጊት ላይ የተሳተፉ አካላት ተጠያቂ እንዲደረጉና ማዕቀብ በመጣል አሜሪካም እርምጃ እንድትወስድ የሚጠይቅ ይዘት ተካተውበታል። የኢትዮጵያ መከላከያ ሰራዊትና የኤርትራ ጦር በኢሰብአዊነት የከሰሰው የምክር ቤቱ አባላት ደብዳቤ ህወሓትን ጨምሮ በእነዚህ አካላት አማካኝነት የጸረ ሰው ተግባር ተፈጽሟል እናም በእነዚህ
በሶስቱ አካላት ላይ ማዕቀብ ሊጣል ይገባል ይላል። ማዕቀቡ ከኮንግረሱ በ2012 ባጸደቀው የሰብአዊ መብት ጥሰት ወንጀል ላይ ተመስርቶ ይደረግ ዘንድም የሚጠይቅ ነው። አሁን በትግራይ ክልል ያለው ሁኔታ የማይሻሻል ከሆነ የአሜሪካና የኢትዮጵያ ግንኙነትን የሚጎዳ ይሆናል ይላል። አሜሪካ ባሳለፍነው ወር ለጸጥታና ደህንነት የምታደርገው ድጋፍ ማገዷን ማስታወቋ የሚታወስ ነው። ይህ እገዳ በአዲስ አበባ መንግስት ላይ ለውጥ ማምጣት አልቻለም የሚሉት ባለስልጣናቱ አሁን ጠንካራ ማዕቀብ መጣል ያሻል ይላሉ። ከሳምንት በፊት በትግራይ ክልል ጉዳይ የመከረው ሴኔቱ በአንጻሩ ህወሓትና መንግስት ይደራደሩ ማለቱ የሚታወስ ነው። በትግራይ ጦርነት በድሮኖቿ መሳተፏ የሚነገርላት የተባበሩት አረብ ኤምሬቶች ትግራይን ረዳች። በትግራይ ክልሉ ጦርነት ዋና የውጊያ ሳምንታት የኢትዮጵያ መንግስት የህወሓት ኃይልን ለማጥቃት ሰው አልባ ድሮኖችን ጭምር ስለመጠቀሙ መግለጹ የሚታወስ ነው። እነዚህ ድሮኖች ደግሞ ኤርትራ አሰብ ከሚገኙ የተባበሩት አረብ ኤምሬቶች የጦር ካምፕ እየተነሱ ጥቃት እንደሚፈጽሙ ሲነገር መቆየቱ ይታወሳል። አሁን ደግሞ ትግራይን አጠቃች በሚል የምትታማው አረብ ኤምሬቶች ትግራይን ረዳች ተብሏል። አቡዳቢ ለትግራይ ክልል የሚውል 46 ቶን የሰብአዊ እርዳታ ስለመስጠቷም ነው የተሰማው። የተባበሩት አረብ ኤምሬቶች 46 ቶን የምግብና የጤና አቅርቦቶችን የያዘ እርዳታ አውሮፕላንም ወደ ኢትዮጵያ ልካለች። እርዳታው ዛሬ ቦሌ አዲስ አበባ አውሮፕላን ማረፊያም ደርሷል። የተባበሩት አረብ ኤምሬቶች አምባሳደር መሐሙድ ሀገራቸው የላከችው ድጋፍ በትግራይ ክልል በጦርነትና በኮቪድ-19 ቫይረስ መስፋፋት ምክንያት ጉዳት ለደረሰባቸው ዜጎች የሚውል ነው ብለዋል። የተባበሩት አረብ ኤምሬቶች ከዓለም የምግብ ፕሮግራምና ከሌሎች ዓለም አቀፍ ድርጅቶች ጋር በመተባበር ከኢትዮጵያ ወደ ሱዳን ለተፈናቀሉ ወገኖችም 18.3 ሚሊዮን ድርሃም ወይንም 5 ሚሊዮን ዶላር ድጋፍ ለማድረግ ቃል መግባቷ የሚታወስ ነው። ሱዳን የአሜሪካ መንግስት በኢትዮጵያ ላይ ጫና እንዲያደርግ ጠየቀች። የህዳሴው ግድብ ቀንደኛ ደጋፊና ግንባታውን በማሽነሪ መዋጮና በቦንድ ግዢ ስታግዝ የነበረችው ሱዳን ብልጽግና መራሹ መንግስት በተከተለው አግላይ የዲፕሎማሲ መንገድ ምክንያት አሁን ከግብጽ ባልተናነሰ ሁኔታ ግድቡን የምትቃወም ሆናለች። ግብጽ አንዲት ጠብታ ውሃ የሚነካ ካለ ቀጥነውን ወደ ጦርነት እቀይሯለሁ ካለች በኋላ ሱዳንም ያለኔ ፍቃድ የህዳሴው ግድብ እንዳይሞላ አሜሪካ በኢትዮጵያ መንግስት ላይ ግፊት ያደርግ ብላለች። የሱዳን የውጭ ጉዳይ ሚኒስትር ሰሞኑን በአፍሪካ ጉብኝት እያደረጉ ከሚገኙት የአሜሪካ አምባሳደር ዶናልድ ቡዝ ጋር ውይይት ማድረጋቸው ተሰምቷል። ሚኒስትሩ ማርያም አልማሃዲ ይህን ንግግር ያደረጉትም ከአሜሪካው ዲፕሎማት ጋር በነበራቸው ቆይታ ነው። ሱዳን አራት አማራጮችን እንዳቀረበች የገለጹት ሚኒስትሩ ኢትዮጵያ የጊዜ መግዣ አድርገዋለች በማለት ወቅሰዋል። በቀኝ ተገዝተው የነበሩ ሱዳንና ግብጽ የውጭ አደራዳሪ ይግባ ሲሉ የነበረውን ጥያቄ እንደወረደ የተቀበለው የኢትዮጵያ መንግስት ላለፉት 2 ዓመታት በአካሄደው ዲፕሎማሲ ሀገሪቱን ጥቅም አሳልፎ እንደሰጠ በብዙ መከራከሪያዎች በርካቶች ይሞግታሉ። በተለይ ጠቅላይ ሚኒስትሩ አማካሪዎቻቸውም ሆነ ካቢኔያቸውን አሊያም የትኛውንም የውጭ ጉዳይ ሚኒስትር ባለስልጣን ሳያማክሩ እናት ነው ያሉትን የዓለም ባንክንና አሜሪካን በግድቡ ላይ አደራዳሪ እንዲሆኑ በግብጽ ተጠይቀው ጥያቄውን ከተቀበሉት በኋላ አገሪቱ በህዳሴው ግድብ የዲፕሎማሲ ላይ የነበራት ድልን ተነጥቃለች። አሁን ደግሞ እነዚህ በቅኝ ግዛት ውስጥ የነበሩ ሀገራት ቅኝ ገዢዎቻቸው ከአፍሪካ ህብረት እኩል ተሳትፎ እንዲኖራቸው እየጠየቁ ሲሆን ለዶናልድ ቡዝ የቀረበላቸው አንዱ መፍትሄም የአውሮፓ ህብረትና አሜሪካ እንዲገቡበት ይደረግ የሚለው መሆኑ ተሰምቷል። ከትግራይ ክልል ወደ አዲስ አበባ የሚገቡ ኢትዮጵያውያን ታፍሰው መታሰራቸው እንደቀጠለ ተዘገበ። የትግራይ ተወላጅ ኢትዮጵያውያን እየታሰሩ ያሉት ከአውቶቡስ ላይ ተወስደው መሆኑን አሃዱ ሬዲዮ ዘግቧል። በክልሉ ያለውን ጦርነትና ጅምላ ጭፍጨፋ ሸሽተው ወደ አዲስ አበባ የሚገቡ የትግራይ ተወላጅ ኢትዮጵያውያን ጦርነቱን ሽሽት ብቻ ሳይሆን የህክምና አገልግሎት ለማግኘትም ጭምር ወደ አዲስ አበባ እየመጡ እንደሆነ ተገልጿል። ሰሞኑን ከአውቶቡስ ላይ ተወስደው በአንድ ስፍራ ታስረው የቆዩ የትግራይ ነዋሪዎች በከፊል ስለመለቀቃቸውም ዘገባው ጠቁሟል። ነዋሪዎቹ መጋቢት 13 ወደ አዲስ አበባ የገቡ ሲሆን ለ10 ተከታታይ ቀናትም ያለምንም የህግ አግባብ በአንድ ቦታ ላይ እንዲቆዩ መደረጋቸውን ተናግረዋል። በስፍራው ተይዘው እንደ ቆዩ የተናገሩት የአዲስ አበባ የነዋሪነት መታወቂያና የህክምና ማስረጃ ያላቸው 36 እስረኞች ብቻ ተለቀዋል። ዋስ ያላገኙ ሰዎች አሁንም በቦታው በስር ላይ ይገኛሉም ተብሏል። እስረኞቹ እስካሁን ፍርድ ቤት ቀርበው የማያውቁ ተራ ዜጎች ሲሆኑ ለምን እንደታሰሩም የማያውቁ እንደሆኑ የገለጸው ዘገባው የሚጠበቁትም ሲቪል በለበሱ ፖሊሶች ነው ብሏል። ይሁን እንጂ እነዚህ ፖሊሶችን ለማነጋገር ሞክሮ እንዳልተሳካለትም አሃዱ ዘግቧል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ የደረሱን መረጃዎች እነዚህ ናቸው። መልካም ቆይታ ነው።